ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከየኛ ቲዩብ ለሰዓቱ ወደ ያዝናቸው የተመረጡ ዜናዎቻችን አልፋለን ከዜናዎቹ ጋር ቴድሮስ ይፋኒን በቅርሚያም ዜና ራያ ቆቦ አሸባሪ ህዋት በገባባቸው የአፋርና የአማራ ምድር ላይ ንጹሃንን በጅምላ ሳይጨፈጭፍ ወጣ ቢባል ምናልባትም ስሙ በድንቃድንቅ መዝገብ ላይ ሳይከተብ አይታለፍም ምክንያቱ ደግሞ ከሰው እስከ እንስሳ ከእንስሳ እስከ ጽዋት ኢትዮጵያዊ መስለው ከታዩት ከመረሸን ወደ ኋላ ብሎ ስለማያውቅ ነው ይህ በንጹህ ገበሬ ላይ እንኳን ልቡ ላፍታ ርህራሄ የማያውቀው ደመጣጭ ቡድን የክፋት በትሩን ከሰነዘረባቸው የማህበረሰብ ክፍሎች አንዱ ራያ ቆቦ ህዝብ መሆኑ ተጠቃሽ ነው በዚህ አካባቢ ላይ ገበሬው የዘወትር የግብርና ስራውን ሰርቶ ወገቡን ለማሳረፍ ወደ ቀየው ሲመለስ የተበቀው የለመደው ትራሱ ሳይሆን ያሸባሪው ቀላልና ከባድ መሳሪያ ነው ከድል ማግስት የኛ ቲቪ እንደወትሮ ባሸባሪ ህዋት መላቀጥ የወጡትን መንደሮች ተዘዋውሮ ለማየት ሞክሯል በዚህ አቅራቢያ ላይ የህዋት መሪዎች የሚዘፍኑላት ድሮን ታሪክ ሰርታ ካለፈችባቸው አካባቢዎች ራያ ቆቦ አንዷ መሆኗን ለማረጋገጥ ችለናል የወቅታዊ ዝግጅት አዘጋጅና አቅራቢዎች ጋዜጠኛ ጎበዜ ሲሳይና እንግዳ ወርቅ ገበየው በወቅታዊ ዝግጅታቸው ለዚህ ዜና መነሻ የሆነ ጥንክር ከሆርማት ወንዝ አስቃኝተውናል ተከታትለን እንመለስ እኔ ደግሞ የታዘብኩት ነገር ምንድነው የድሮኗ የህወሓት አጣቂዎችን ስትመታ ከዛ በኋላ ብዙዎቹ ካለቁ በኋላ እነሱ ተለቅመው ወደ በጭነት መኪና ተጭነው ሲሄዱ የተራረፈው እጃቸው ተቆረጠው ሌሎችም ጉዳይ የተቆራረጠው ቤንዚን አርከፍክፈው እጃቸውን የተቆራረጠው በሙሉ ቤንዚን አርከፍክፈው ከነልብሳቸው ከምን ጋር አቃጥለው ማህበረሰቡ አይቷል እንደውም አንዳንድ ቦታዎች ላይ ሲያቃጥሉና የሞቱትን ሰዎች ወይም የሞቱትን የህወሓት አጣቂዎች ጠጋ ብለው ሲያዩ ተመለሱ እየተባሉ እንደነበርና እንዳዩባቸው እንደማይፈልጉ ያን ሁሉ ሰባስበው ወደ ትግራይ ይዘው እንደሄዱ እና የተረፈውን እጃቸውን እና ሌላ የተውነት አካላቸውን በሙሉ በቤንዚን አርከፍክፈው እንዳቃጠሏቸው ሰምተናል እዛ የነበሩ ሰዎችን በመስከረነት ነግረውናል ይሄን ያህል ጭካኔ ነው እንግዲህ አንዳንድ ቦታዎች ላይ አስከሬን ራሱ አርከፍክፈው ወደ ትግራይ መውሰድ ያፈሩ ወደ ትግራይ ክልል መውሰድ ያፈሩ ሁሉ ቤንዚን አርከፍክፈው ያቃጠሉ እንደነበረ ሰምተናል እንዲህ አይነት ጭካኔ እኔ አይቼም ሰምቼም አላቀም እንደዚህ አይነት እዛ ትግራይ ስንወስድ ቤተሰቦቻቸው ምን ይሉናል እንዴት እናረጋለን ብለው አርከፍክፈው ነው ያቃጠሉት በቤንዚንና ይሄ እንደው ሰምቼው ማላቅ እስካሁን ባለም ላይ ሰምቼው ማላቅ ይሄ ለፖለቲካ ጥቅምና ፍላጎት ተብሎ ለተወሰኑ ቡድኖች ፍላጎት ይሄ መደረጉ በጣም የሚያሳዝን ነገር ነው እና እንደዛ አድርገው አርከፍክፈው እንዳቃጠሉት በቦታው ሄደን ታዝበን ነግረውናል ይሄ አይታል አንተም አዎ በተለይ በጦርነቱ ላይ የድሮኗ ጥቃት ከፍተኛ ማስተዋጽኦ እንዳደረገች ነበር ከታች ከቆቦ ከማኑ ከደሴ ጀምሮ ወደዚህ ስንመጣ ሰዎች እየነገሩን የነበረው በተለይ እዚህ ቆቦ ላይ አንድ ቤተክርስቲያን በር ላይ 165 ሰዎች አንድ ላይ ተሰልፈው ያለ ነው መታደሮን አጥቃት ያረጋጋቻቸው ከዛ ደግሞ ከ3 ደቂቃ በኋላ ድጋሚ የሞቱት ሊለቃቅሙ ሲነሱ ደግሞ ድጋሚ እነሱንም እንደጨረሰች ነው የነገሩን የገረመኝ ነገር ግን አሁን ቅድም አንተ እንዳልከው ምን ያክል የሰው ጭካኔ ሊከፋ እንደሚችል ሰዎቹን ሰብስበው እነዚህ ሬሳቸውን ያቃጠሉበት ሁኔታ እንዳለ ነው የገለጹት ያካባቢው ሰው ምን ያክል ልቡ ሩሩህ እንደሆነ ሲገላቸው ሲደበድባቸው የነበረው ሰው ቢሆንም ዛጋ የሞተው እንቅበረው ቤተክርስቲያን በር ላይ ነው ያለው ቆፍረን እንቅበር ብለው ቢለምኑም እነሱን እናንተ ወደ አድግ ሂዱና አዛው አህያችሁን ቅበሩ ብለው እነሱን ሬሳውን ሰብስበው እንዳቃጠሉ ነው የነገሩት በተለይ ትግራይ ክልል ላሉ ልጆቻቸውን አማራ ግደል ብለው ለላኩ ሰዎች ይሄን ቪዲዮ ሲያዩ ምን እንደሆነ ማን እንደሆነ እነሱን የሚጎዳና የሚጠቅም የሚያዩበት ትልቅ ነገር ነው ትልቅ አስተማሪ ነገር ነው እኔ ህዝቡን እንድታከብር ነው የሚያደርግ በተለይ የራሱ ጠላት ቢሆንም ሬሳ ሰው ነው በሚል በሰባዊነት ንቅበር ብለው ሲለምን የነበረ ህዝቡ እንደነበረ ነው ቄሶቹና እዛ አካባቢ ያሉት ዳቆኖች የነገሩን በጣም ይሄ ገረመኝ ነገር ነው እነሱ ግን የራሳቸው ሰው ላይ ያነበራቸውን ጭካኔ እዛ አጥንቶቹም አጋጣሚ የመጣ ነው ያው እንግዲህ ከይሄ ከሆነ ከሁለት ቀን በኋላ ስለነበር ደሙም ዛጋይ አጥንቱም እንዲ ተቃጥሎ የቀረው የሰው አጥንት የጉልበት አጥንት ሁሉ ዛጋይ ተናል ያው በቪዲዮ ሌሎች ቪዲዮዎቻችን ጋር ለተመልካቾቻችን የምናሳያቸው ይሆናል ይሄንን አይነት ጭካኔ ኢሰባዊነት የሚያደርጉ እንደነበረው ነው የገለጹልን በጣም ያሳዝናል በተለይ ደግሞ ከተማው ህዝብ ላይ ከዚህም በላይ ደግሞ የመጨረሻዎቹ ቀናት ላይ እንዲሁም ጳጉሜ 5 ቀን በጣም ብዙ ሰው እንደጨፈጨፉ ነው የነገሩን ጳጉሜ 5 ከርሻ የመጣውን አጨዳ የነበረውን ለሽቀላ የመጣውን የሌላ ሀገር አካባቢ ሰውም ሳይቀር እያመጡ እየገደሉ እንደነበረ ያምሮ በሽተኞችን መንገድ ላይ አይምሮ በሽተኛ ነው ብለው እንደማይነቁ ሲገሉ እንደነበረ አንድ ቦታ ላይ ደሙን ሁሉ እዚህ ጋር አለ ብለው አሳይተውናል ምናልባት ካስታወስክ ሰፈሩ ውስጥ ነው ከመንደር ከአንድ ከሟች ከፋኖ በር ፍለፊት ላይ ነው
አምሮ መምተኛ ነው የገደሉት የተባለ። አንድ ጊዜ ደግሞ እንትን ሱሪው በጣም ቆንጆ ነው ያንዶ ወጣት ሱሪና ሲያገኙት ሱሪናው ልቅ ብለው በፓንት ሱሪውን ወስደው በልጁ ወደ በፓንት ወደ ቤተሰቦቹ ተመልሷልና ምን አለ ቤቴ ወስጄ ልስጣችሁ ሌላ ሱሪ ያለኝ የለበስኩትን ሱሪ አታስፈቱኝ ባካችሁ ቢላቸው እሱ መሳሪያ ያዘም እነሱ መሳሪያ ይዘዋል አስፈትተው ወደ ቤቱ ተመልሷልና በጣም ያሳዝናል። ሌሎችም ነገሮች አሉ ማለት እንዶ አያልቅም ይሄ ዋትስ የሰራቸው ስራዎች በየቦታው እንደው እንዱ ለቴሌቪዥን ማሳመሪያ ለፕሮግራም ማሳመሪያ ሆኖ ሳይሆን የተሰሩት ስራዎች እጅግ በጣም ሰፊ ናቸው እጅግ አሰቃቂዎች አሰቃቂ ነው እንደው እሱን ገልጸን ምን ጨርሰው አይደለም። በሳውዲ እስር ቤት እየተሰቃዩ የሚገኙ ኢትዮጵያውያን ግፋቸውን ህዝብ እንዲሰማላቸውና የሚመለከተው አካል መፍትሄ እንዲሰጣቸው ተማጸኑ። ለበርካታ ወራት በአሰቃቂ ሁኔታ በእስር ላይ የሚገኙት ኢትዮጵያውያኑ ያሉበት ሁኔታ ተስፋ አስቆራጭ መሆኑን ገልጿል። በእስር ቤቱ በርካታ ቁጥር ያለው እስረኛ እንደሚገኝ የገለጹት ታሳሪዎቹ ከነዚህ ታሳሪዎች ውስጥ አቅመ ደካሞችና ሴቶች እንዲሁም ህፃናት ሳይቀር እንደሚገኙበት አሳውቋል። አሁን ላይ ትኩረት የሚሰጣቸውን አካል በማጣታቸውና እንግልቱ መጨመሩን እንዲሁም ተስፋቸው መማጠጡን በመግለጽ ለህዝብና ለመንግስት አቤት እያሉ እንደሚገኙ ተገልጿል። እስር ቤቱ ደረጃውን ያልጠበቀና እስር ቤት ሊባል የማይችል ማጎሪያ እንደሆነ የገለጹት ታሳሪዎቹ በታሰሩት ወቅት የለበሱትን ልብስ ብቻ እንደለበሱ አመታትን ሳይቀር ሊያሳልፉ የሚችሉበትን ዘግናኝ ቦታ መሆኑን ጨምረው ገልጿል። ይህ አስከፊ ሁኔታ በመመልከት የሚመለከተው አካል መፍትሄ ይሰጣቸው ዘንድም ተማጽኗል። ሳውዲ አረቢያ እስር ቤት ላይ የሚገኙ ወገኖች ባስተላለፉት መልእክት አንድ ነጭ በሌላ ሀገር ቢታሰር የዓለም ሚዲያዎች እያብጠለጠሉ ቢያስወሩት ነጩ ተፈቷል ይባላል። እኛ ግን በመቶ ሺዎች የምንቆጠር ኢትዮጵያውያን መብታችን የአንድ ነጭ ያህል እንኳን አልሆነም ብሏል። ከዚህ በተጨማሪ ዓለም አቀፍ የሰብአዊ መብቶች ተቆርቋሪ ነን የሚሉ ተካላት በማያገባቸው ነገር በየሀገሩ የሚዳከሩ ለምን ወደ ሳውዲ ጎራ አይሉም? ለምን መተው እስር ቤቱን አይጎበኙም? እስር ቤቶች በኢትዮጵያውያንና በሌሎች ሀገራት ዜጎች ተጨናንቋል። በተለይም በኢትዮጵያውያን ላይ የሚደረገው ስቃይ የከፋ ነው ሲሉ ወቅሷል። ዜናውን ሃሩን ሚዲያና ቲክቫ ተቀባብለውታል። ወደ አፍሪካ ዜናችን አለፍን። የሶማሊያ ፕሬዝዳንት መሐመድ ፋርማጆ የሶማሊያ ጠቅላይ ሚኒስትር መሐመድ ሁሴን ሮብሊን ከስልጣን ማገዳቸው ተገለጸ። ጠቅላይ ሚኒስትሩ ከስልጣናቸው የታገዱት በሙስና ወንጀል ተጠርጥረው እንደሆነ ተገልጿል። ፕሬዝዳንቱና ጠቅላይ ሚኒስትሩ ከሶማሊያ ፕሬዝዳንታዊ ምርጫ ጋር በተያያዘ በተደጋጋሚ ግጭት ውስጥ መግባታቸው የሚታወስ ነው። የሶማሊያ ፕሬዝዳንታዊ ምርጫ ባሳለፍነው ዓመት ሚያዝያ ወር ላይ መካሄድ ያለበት ቢሆንም በኮሮና ቫይረስ ምክንያት መራዘሙ የሚታወስ ነው። በምርጫው መራዘም ምክንያት የፕሬዝዳንት መሐመድ ፈርማጆ ስልጣን ተራዝሟል በሚል ወደ ስልጣን ግጭት የገቡት ጠቅላይ ሚኒስትር መሐመድ ሁሴን ሮብሊን በመጨረሻም በተደረገ ውይይት ሁለቱ መሪዎች ሰላም አውርደው ነበር። ፕሬዝዳንት መሐመድ ፈርማጆ ጠቅላይ ሚኒስትሩ ከመሬት ወረራ ጋር በተያያዘ የሙስና ወንጀል ምርመራ ላይ ጣልቃ ገብቷል በሚል ከስልጣናቸው አግዷቸዋል። የሶማሊያ ሁለቱ መሪዎች ዳግም ወደ ግጭት መግባት ፕሬዝዳንታዊ ምርጫው ከመካሄዱ በፊት በሀገሪቱ ግጭት እንዳይቀሰቅስ ተሰግቷል። ጠቅላይ ሚኒስትር መሐመድ ሁሴን ሮብሊን ፕሬዝዳንት መሐመድ ፈርማጆ ህገ መንግስቱን በመጣስና ቢሮአቸውን በወታደራዊ ኃይል ለመቆጣጠር ያልተሳካ ሙከራ አድርጓል ሲሉ ከሷል። ጠቅላይ ሚኒስትሩ ፈርማጆ ለሚፈጠረው መዘዝ ሁሉ ኃላፊነቱን ይወስዳሉም ብሏል። አክሎም በህገ መንግስቱ የተሰጣቸውን ተግባራቶች እየተወጣሁኝ ነው ብሏል። መሐመድ ሁሴን ሮብሊን ዛሬ ለመጀመሪያ ጊዜ መሐመድ ፈርማጆን ለመግለጽ የቀድሞው ፕሬዝዳንት የሚል ሐረግ ተጠቅሟል። ምንም እንኳን ወታደሮች በጠቅላይ ሚኒስትሩ ቢሮ ዙሪያ ቢሰፍሩም ጠቅላይ ሚኒስትሩ ወደ ቢሮ መግባታቸውና ይህን የሚያሳይ ምስል በጽፈት ቤታቸው በኩል መውጣቱ ተነግሯል። የፕሬዝዳንቱና የጠቅላይ ሚኒስትሩ ቢሮዎች በቤተ መንግስት ውስጥ በቅርብ ርቀት ላይ እንደሚገኙ ይገለጻል። በሌላ ዜና አሜሪካ የሶማሌ መሪዎች በሞቃዲሾ ያለውን ውጥረት ለማርገብ ከግጭት ቀስቃሽ ድርጊቶች እንዲታቀቡና ሁከትን ለማስወገድ እርምጃዎችን እንዲወስዱ አጥብቃ አሳስባለች። ሀገሪቱ ማሳሰቢያውን ያወጀችው በሶማሊያ በሚገኘው ኤምባሲዋ በኩል ነው። በሱዳን መንግስት ወታደራዊ መሪዎች ላይ የሚካሄደው ተቃውሞ በቀጠለበት በአሁን ጊዜ የጸጥታ ኃይሎች በተቃዋሚ ሰልፈኞች ላይ ከመጠን ያለፈ ኃይል ተጠቅመዋል በሚል ክስ እየቀረበባቸው ነው። የተቃውሞ እንቅስቃሴውን የሚደግፈው የዶክተሮች ቡድን ባወጣው አሃዝ ቅዳሜ ዕለት በተደረገው ተቃውሞ ሰልፍ ላይ ከተሳተፉ ሰዎች መካከል 178 የቆሰሉ ሲሆን የጸጥታ ኃይሎች በተቃዋሚዎች ላይ ጥይት ተኩሷል ሲልም ከሷል። የሱዳን መንግስት ባለስልጣናት በበኩላቸው በተቃውሞ ሰልፍ ወቅት በ58 የፖሊስ መኮንኖች ላይ የመቁሰል ጉዳት ደርሷል ሲሉ ተናግሯል። ጨምሮም ተቃውሞው ጋር በተያያዘ
በዋና ከተማዋ ካርቱም ውስጥ ከመቶ በላይ ሰዎች በቁጥጥር ስር መዋላቸው ተመላክቷል። ቀዳሚነት በተደረጉት ዲሞክራሲያዊ ለውጥን በሚጠይቁት የተቃውሞ ሰልፎች ላይ በቺዎች የሚቆጠሩ ሰዎች የተሳተፉ ሲሆን ወታደራዊ ባለስልጣናቱን የሚቃወሙ መፈክሮችን እያሰሙ ወደ ፕሬዝዳንቱ ቤተ መንግስት ቀርበው እንደነበረ ተገልጿል። እዚያም ከፍተኛ ቁጥር ያላቸው የጸጥታ ኃይሎች የተጠበቋቸው ሲሆን ተቃውሞዎቹን ለመበተን አስለቃሽ ጭስ መተኮሱም ተገልጿል። ከካርቱም በተጨማሪ ወደ ከተማዋን ፖርት ሱዳንን በሌሎች ከተሞችም የተቃውሞ ሰልፎች ተካሂዷል። እዚያም የጸጥታ ኃይሎች ተቃዋሚዎቹን መደብደባቸውን ማሰራቸውንም ሪፖርት ተደርጓል። ባለፈው ሳምንት በመቶ ሺዎች የሚቆጠሩ ሰልፈኞች ካርቱም ውስጥ ወደ ጎዳና ወጥተው አገሪቱ ወደ ሲቪል አስተዳደር እንድትመለስ መጠየቃቸው የሚታወስ ነው። በዚህም ከፖሊስ ጋር በተፈጠረ ግጭት ከመቶ በላይ ሰዎች የመቁሰል ጉዳት ደርሶባቸዋል። በተጨማሪም የጸጥታ ኃይሎች በርካታ ሴቶች ላይ ጾታዊ ጥቃት ፈጽሟል በሚል ክስ ቀርቦባቸው ነበር። ከሶስት ዓመት በፊት በተደረሰውና ባልተከበረው የስልጣን ክፍፍል ስምምነት የሱዳን የሽግግር መንግስት መሪ የነበሩትና የመፈንቅለ መንግስቱ መሪ ጀነራል አልብርሃን ስልጣናቸውን ለሲቪል ፖለቲከኞች ማስረከብ የነበረባቸው ባለፈው ህዳር ወር ላይ እንደነበረ ይታወቃል። ጀነራሉ መፈንቅለ መንግስት ያካሄዱት ፖለቲከኞች ሰላማዊ ሰዎችን በጸጥታ ኃይሎች ላይ እያነሳሱ በመሆናቸው የእርስ በርስ ጦርነት እንዳይከሰት ለመከላከል ነው ሲሉ የእርምጃውን ተገቢነት ገልጸው ነበር። ከመፈንቅለ መንግስቱ በኋላ ወደ ስልጣናቸው ከተመለሱት ጠቅላይ ሚኒስትር አብደላ ሐምዶክ ጋር በተደረሰው ስምምነት ምርጫ እስኪካሄድ ድረስ የባለሙያዎች ካቢኔ እንዲኖራቸውም ተገልጾ ነበር። ጀነራሉ እንደሚሉት ሱዳን አሁንም በሽግግር ሂደት ላይ እንደሆነችና ሀገሪቱን ወደ ሲቪል አስተዳደር ለማሻገር ቁርጠኛ መሆናቸውን ገልጸው ከሁለት ዓመት በኋላ ምርጫ እንደሚካሄድ አመላክተው ነበር። የሱዳን የጦር ሰራዊት ከፍተኛ መሪ የሆኑት የመፈንቅለ መንግስቱ መሪ ጀነራል አብደል ፈታህ አልቡርሃን በመንግስታቸው ላይ የሚካሄደው ተቃውሞ ወደ ዲሞክራሲያዊ አስተዳደር ለመሸጋገር የሚደረገውን ጥረት እንቅፋት ይሆናል ሲሉም አስጠንቅቋል። ተቃዋሚዎች ግን የዛሬ 3 ዓመት ኦማር ሐሰን አልበሽርን ከስልጣን ያስወገደውን ህዝባዊ አብዮት የሀገሪቱ ጦር ኃይል ጠልፎታል በማለት ይከሳሉ። የተከበራችሁ ተመልካቾቻችን ከኛ ዩቲዩብ ለሰዓቱ ያዝናቸው የተመረጡ ዜናዎቻችን ይህን ይመስሉ ነበር። ከዜናዎቹ ጋር ቴድሮስ ይፋ ነበር።